ሰላም ጤና ይስጥልኝ ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት በ5 ደቂቃ ውስጥ ያለ ኦቭንና እንቁላል የልደት ኬክ እንደምናዘጋጅ ነው። ይሄ አሰራር በተለይ ድንገት የቤተሰቦቻችን ኦር የጓደኞቻችን በርዝዴይ ረስተን ኬክ ኦርደር ያደረግን ጊዜ በድንገት መጋገር የምንችለው ነው። ይጠቅማችኋል ብዬ ተስፋ አደርጋለሁ። ቪዲዮውን እስከመጨረሻ ተከታተሉት። አሁን ወደ አሰራሩ እንገባለን። ኬኩን ለማዘጋጀት ጎድጓዳ ሳህን ላይ ቂቤ እናደርጋለን 85 ግራም ወይንም ደግሞ ግማሽ ኩባያ የሚሆን ለስላሳ ቢሆን ጥሩ ነው። ከፍሪጅ አውጥተነው ደረቁ አይሆንምና ወይ ከረሳነው ማቅለጥ በትንሹ። ስኳር ግማሽ ኩባያ ግን እንደ ፍላጎታችሁ። ቫኒላ አንድ ሻይ ማንኪያ እናደርግና እስኪሟሟ ድረስ ስኳሩ እንመታዋለን። በደንብ በመታነው ቁጥር ከለሩም ነጣ ያለ ይሄዳል እየወፈረም ይሄዳል። እርጎ ወደጃ ቆይተን ከፍሪጅ ወዲያው ሳናወጣ ማለት ነው። እኔ ያደረኩት 60 ግራም ነው፣ ግን 1-2 የሾርባ ማንኪያ ማድረግ እንችላለን በግምት። ዱቄት 225 ግራም ወይንም 1 ኩባያ ተኩል፣ 1 ሾርባ ማንኪያ ቤኪንግ ፓውደር እና ትንሽ ጨው ነው አንድ ላይ የነፋው ያለውት። ዱቄት ኦል ፐርፐስ ፍላወር መጠቀም እንችላለን፣ ግን የኬክ ዱቄት ካገኘን ይመረጣል። ወተት አሁንም ሩም ቴምፕሬቸር 200 ግራም ወይ ደግሞ 1 ኩባያ እናደርግና በደንብ እናዋህደዋለን ለ2-3 ደቂቃ። በደንብ ካላዋሃድ ነው ቤኪንግ ፓውደሩ በደንብ ካልተዳረሰ እኩል ሁሉም ቦታ ሲበስል በአንድ በኩል ወደ ላይ ይወጣል በአንድ በኩል ወደ ታች። እንደዛ የሚሆነው በደንብ ሳይዋሃድ ሲቀር ነውና ከመጠንም በላይ መምታት አያስፈልግም። ማክሲመም 3 ደቂቃ በቂ ነው። የዱቄቱ የሁሉንም ነገር መጠን እንደ መጋገሪያ ዕቃችን ሳይዝ ነው ማድረግ ያለብን። ከዛ ሳህናችን ላይ በማይክሮዌቭ ስለሆነ የሚጋገረው ይሄ የላስቲክ ማይክሮዌቭ ውስጥ መግባት የሚችል ዕቃ ነው ማድረግ ያለብን፣ ብረት ነገር እንዳንጠቀም። እና ከስር ወረቀት ማድረግ እንችላለን ወይ ደግሞ ትንሽ ቂቤ መቀባት እንዳይይዝ ማለት ነው። እና እኔ የምጠቀመው እዚህ ጋር ሸክላ ነው፣ ግን ላስቲክ መጠቀም ትችላላችሁ። ኬኩ ለመብሰል የሚወስደው ጊዜ እንደ የማይክሮዌቭ አይነታችንና መጋገሪያ ሳህናችን ሊለያይ ይችላል። ፕላስቲክ ነገር ከሆነ የምንጠቀመው ለማብሰያ ቶሎ ይበስላል ከሸክላ። እኔ ሸክላ ነው እንደምታዩት የምጠቀመው፣ ግን ማክሲመም ከ8 ደቂቃ በላይ አናቆየው። 5 ደቂቃ ላይ ቼክ ማድረግ መብሰል አለመብሰሉን አይተን ካልበሰለ ተጨማሪ ደቂቃ መጨመር ነው። ግን ማክሲመም እንዳልኩት 8 ደቂቃ በቂ ነው። እና መብሰል አለመብሰሉን ቼክ የምናደርገው እንደዚህ በስንጥር ነገር በስቴኪኒ ወጋ አድርገን አይተን ንጹህ ሆኖ ከወጣ በስሏል ማለት ነው። ግን ሊጥ ነገር ይዞ ከወጣ መልሰን እናስገባዋለን። ዳርዳሩን እንደዚህ እንዳይዝብን በቀላሉ ለማውጣት እናላቅቀውና ሰፌድ ላይ ወይ ሳህን ላይ እናደርገዋለን እንዲቀዘቅዝ። ይሄው እንደምታዩት እንግዲህ ኬኩ በጣም ቆንጆ ሆኖ ነው የበሰለው። ፍርፍር ብሏል፣ ይታያችኋል እዚህ ላይ።
እና ምን ባህሪ ያለው እንደዚህ ታውጡት ዳር ላይ ሊጥ የሚመስል ነገር ሊኖረው ይችላልና ዶንት ወሪ እንትን ነው እንደ እንፋሎቱ ምኑም ነውና እሱን እናነሳዋለን ከጠርዙ ላይ ይሁን እንደዚህ በጣም ፍርፍር ብሎ በስሏል። ከዛ እሱ እስኪቀዘቅዝ ክሬማችንን እናዘጋጃለን። ኤክስትራ ቲክ ደብል ክሬም ነው የተጠቀምኩት እኔ እዚህ ጋር በተለይ ማሽን ለሌላችሁ መምቻ ማሽን ለሌላችሁ ሰዎች ይሄ ወፍራሙን በጣም ወፍራሙን ክሬም ከገዛችሁ ብዙ ጊዜ አይወስድም ለመምታት እና ከቀጠን ካለው ከሲንግሉ ማለት ነው። ስኳር ግማሽ ኩባያ ደቃቁን ስኳር ነው የምናደርገው እዚህ ላይ ግን እንደ ፍላጎታችሁ ስኳርን ያላበዛም ክሬሙ ላይም ኬኩ ላይም በጣም ሲበዛ ያስጠላልና በመጠኑ ግን በጣም ጣፋጭ የሚፈልግ ሰው መጨመር ስኳሩን ከዛ እንደዚህ እስኪወፍርልን እንመታዋለን። ክሬም ማግኘት ማንችል ሰዎች ቂቤና ፓውደርድ ሹገር መጠቀም እንችላለን እንደ አማራጭ ማለት ነው ለፍሮስቲንጉ። አሁን ኬካችንን ዴኮሬት እናደርጋለን። እኔ ሲሮፕ አላረኩበትም ስፖንጁ ላይ ማድረግም ትችላላችሁ እዚህ ጋር ችግር የለውም ግን ኬኩ በእርጎም የተሰራ ስለሆነ ለስላሳ ነው ለዛኔ ያላደረኩበት እኔ እና ክሬሙን ደግሞ ስንመታው በጣም ድርቅ እስኪል አንምታው። በጣም ድርቅ ካለ እንደዚህ ዴኮሬት ስናደርግ ያስቸግረናል ፍርፍርም ነገር ይላልና ከመጠን በላይ ከመታነው ደግሞ ወደ ቂቤነት ይቀየራል ውሃ ያወጣል ፕሮፐር ቂቤ ነው የሚሆነው። ስለዚህ ለስለስ ያለ አድርገን ከዛ ዴኮሬት ማድረግ እንችላለን። የምንጠቀመውን ደግሞ እንደዚህ ስፓቹላውን የምንጠቀመውን ሙቅ ውሃ በኩባያ ነገር አዘጋጅተን እዛ ውስጥ እየነከርን ወይ እየጠረግን ዴኮሬት ብናደርገው በደንብ ስሙዝ ያደርግልናልም ቀላልም ያደርገዋል። ይሄ ዴኮሬት ለማድረግ እኔ የቾኮሌት ቢንስ ነው የምጠቀመው። የትኛውም ሱፐርማርኬት ታገኛላችሁ። የኬክ ኃይል ላይ አይጠፋም ብዙ ዴኮሬት ማድረጊያ እንደዚህ ትናንሽ ጣፋጭ ነገሮች አሉ። ልጆች በተለይ እንደዚህ ከለርፉል የሆነ ነገር ይወዳሉ ግን ለአዋቂም ቢሆን ያምራል በተለያየ ከለር ዴኮሬት ስናደርገው። እና እንደዚህ ሲምፕል በሆነ መንገድ ብዙ ጊዜ ሳንፈጅ በቀላሉ ስፔሻሊ ይሄ ይጠቅማል ብዬ ማስበው ይሄ ዘዴ ለምንድነው ድንገት ረስተን አሁን የሆነ ሰው ልደት መሆኑን ረስተን ድንገት ስናስታውስ ወይ ኬክ ኦርደር ሳናረግ ከቀረን እና ምንኖርበት አካባቢ ደግሞ ዝም ብለን ውጥት ብለን መግዛት ማንችልበት ሁኔታ ላይ ካለን ይሄ ይጠቅማችኋል ብዬ ተስፋ አደርጋለሁ። በ5-10 ደቂቃ ውስጥ ጋግረን ሰው ማስተሰት ሰርፕራይዝ ማድረግ እንችላለን። ኢቭን የግድ ለሰው ብቻ ሳይሆን ለራሳችንም ማድረግ እንችላለን እንደዚህ እና ወዳችሁታል ብዬ ተስፋ አደርጋለሁ። ጊዜ ላላችሁ ሰዎች ደግሞ ከማይክሮዌቭ ይልቅ እውነቱን ለመናገር በኦቭን የተጋገረ የበለጠ ነው የሚያምረው። ግን ይሄ ፐርፐዙ የዚህ ቪዲዮ ላስቸኳይ ጊዜ ስለሆነ በማይክሮዌቭ አድርገናል። ማይክሮዌቭም ለሌላችሁ ሰዎች ደግሞ በድስትም መጋገር ትችላላችሁ። ቻናሌ ውስጥ ገብታችሁ ኬክ አለ ለቫለንታይንስ ዴይ አይ ቲንክ የሰራሁት ኬክ አለ በድስት ነው የተጋገረውና በጣም በቀላል መንገድ እንዴት ኦቨንም ማይክሮዌቭም ለሌላችሁ ሰዎች እንዴት ኬኩን መጋገር እንደምትችሉ ስፖንጅ ኬኩን አለኝ ቪዲዮ ግቡና ተመልከቱ። እንግዲህ አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ አትርሱ። ከወደዳችሁት ቪዲዮውን ላይክ አድርጉ፣ ሼር ማድረግ የምትችሉ ሰዎች ሼር አድርጉ። ኬኩ እንግዲህ ይሄን ይመስላል። ቆርሰን ስናየው ውስጡ በደንብ ሆኖ በስሏል። እንደዚህ በደንብ ካልበሰለ ያው አገጋገሩ ላይ ችግር አለ ማለት ነው። ግን ይሄንን ተከትለን ከሰራ ነው በደንብ ይሰራል፣ ማይሰራበት ምክንያት የለም። ይሄን ቪዲዮ ወዳችሁታል ብዬ ተስፋ አደርጋለሁ። እስካሁን ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።